ተማሪዎች ወደ ዮም አካዳሚ እንኳን በደህና መጣችሁ። ዛሬ የምንመለከተው ኮንትሮል ሲስተም ሌክቸር 2 ይሆናል። the subtopic of mathematical modeling of control system። ስለዚህ የኮንትሮል ሲስተም ማቴማቲካል ሞዴሊንግን እናያለን ማለት ነው። ያው ባለፈው ሌክቸር ወይም በሌክቸር 1 በሶስት ተከታታይ ፓርት ለማየት እንደሞከርነው ሌክቸር 1 ላይ ኮንትሮል ሲስተም የሚለውን ሰፋ ባለ መልኩ ለማብራራት ሞክረናል። እናም እዛ ጋር ብዙ ነገሮችን ለማየት ሞክረናል ማለት ነው። አሁን እዚህ ጋር ስንመጣ ሞር ሌክቸር 1 ላይ ቲዮሬቲካል የሆነ ኮንሰፕቱን ኮንትሮል ሲስተም ምንድነው የሚለውን ያየነው። አሁን ደግሞ ያን ነገር ቲዮሬቲካል የሆነ ሲስተም ከተረዳ ነው እንዴት ነው ያ ኮንትሮል ሲስተምን ሪል ፊዚካል ኮንትሮል ሲስተም የምንለውን እዛ ጋር የተለያዩ ኮምፖነንቶችን እንዴት ነው ማቴማቲካሊ ሞዴል ማድረግ የምንችለው ወይም በሆነ ማቴማቲካል ኢኩዌሽን ኤክስፕረስ ማድረግ የምንችለው የሚለውን ደግሞ በዚህ በሌክቸር 2 እናያለን ማለት ነው። እና ሌክቸር 2 ከሌክቸር 1 ስቲል አሁንም ሰፋ ይላል በጣም ማለት ነው። እና ሌክቸር 2ን በተለያዩ ፓርቶች እናያለን ማለት ነው። ፓርት 1 ፓርት 2 ፓርት 3 ፓርት 4 እያልን የተለያዩ ፓርቶችን እናያለን። እና ዛሬ የምናየው ያው ሌክቸር 2 ፓርት 1 ነው ማለት ነው። ስለዚህ ለሌክቸር 2 ላይ የምናያቸው ኮንተንቶቻችን ምንድናቸው? አንደኛ ኢንትሮዳክሽን አለ። ኢንትሮዳክሽን ቱ ማቴማቲካል ሞዴሊንግ ምንድነው የምንለው እናያለን ማለት ነው። ደን ማቴማቲካል ሞዴሊንግ ኦፍ ሜካኒካል ሲስተም። ስለዚህ ሪል ያለን ፊዚካሊ ያለን ሜካኒካል ኮንትሮል ሲስተምን እንዴት ነው ማቴማቲካሊ ኤክስፕረስ ማድረግ የምንችለው የሚለው እናያለን ማለት ነው። ደን ሞዴሊንግ ኦፍ ኤሌክትሪካል ሲስተም። ስለዚህ እዚህ ጋር ሪል የሆነ ኤሌክትሪካል ሲስተምን እንዴት በማቴማቲካሊ ኤክስፕረስ ማድረግ እንችላለን የሚለውን እንመለከታለን። after that nowadays ፒውር የሆነ ሜካኒካል ሲስተም እና ፒውር የሆነ ኤሌክትሪካል ሲስተም እየቀረ ነው ያለው። ምንድነው the combination of the two ነው እና ሁለቱን ኮምባይን ስናደርግ ቤተር የሆነ ሪዛልት አለ ማለት። ስለዚህ ያ ደግሞ ምን እንለዋለን? ኤሌክትሮሜካኒካል ሲስተም እንለዋለን ማለት ነው። እና ሞዴሊንግ ኦፍ ኤሌክትሮሜካኒካል ሲስተምን እናያለን። then finally ደግሞ what we call analogous system የሚለውን እንመለከታለን ማለት ነው። እሺ ማቴማቲካል ሞዴሊንግ ምንድነው ብሎ ይጀምራል ማለት ነው። በጥያቄ ነው የምንጀምረው። is a set of mathematical equations describing the dynamic behavior of the system። ስለዚህ የአንድን ኮንትሮል ሲስተም ቢሄቪየሩን ዳይናሚክ ቢሄቪየሩን ኢን ሴንስ ዳይናሚክ ቢሄቪየር ማለት ምንድነው? ዳይናሚክ ምንድነው? ዳይናሚክ የምንለው ቼንጅ ሲኖር ነው። ስታቲክ ደግሞ ምንድነው? ኮንስታንት የሆነ ነገር። ስለዚህ ዳይናሚክ ቢሄቪየሩን ስንል የሆነ በታይም ዲፔንድ ሆኖ ቼንጅ የሚሆነውን የዛ ኮንትሮል ሲስተም ማቴማቲካሊ ኤክስፕረስ ማድረግ መቻል፣ ማቴማቲካል ኢኩዌሽን ለዛ ሲስተም ማውጣት መቻል ነው ማቴማቲካል ሞዴሊንግ የምንለው ማለት ነው ለኮንትሮል ሲስተም። እና ዳይናሚክ ቢሄቪየር is a time dependent changes in the state of the system። ስለዚህ ታይምሊ ዲፔንድ ሆኖ ቼንጅ የሚያደርጉ ነገሮች ናቸው ማለት ነው በዛ ኮንትሮል ሲስተም ስቴት ውስጥ ማለት ነው። ስለዚህ እዚህ ጋር ዳይናሚክ ቢሄቪየር የሚለው አለ። ደን ደግሞ ምን አለ? ስቴት ኦፍ ዘ ሲስተም አለ። ስቴት ኦፍ ዘ ሲስተም ምንድነው? State is defined as the properties in the system which changes with time such as speed, temperature, position and others። ስለዚህ ስቴት የምንለው ነገር ምንድነው? based on time ወይም በታይም ቤዝ አድርጎ ቼንጅ የሚሆኑ ነገር ማለት ነው። በዛ ኮንትሮል ሲስተም ቼንጅ የሚሆኑ ያን ነገር ስቴት እንለዋለን። ለምሳሌ ሞተር ኮንትሮል እያደረግን ከሆነ የዛ ሞተር ለምሳሌ ስፒዱን ኮንትሮል የምናደርግ ከሆነ ስፒዱ በተለያየ ቦታ ቫሪ የሚያደርግ ከሆነ ያ ስቴቱ ቼንጅ ያደርጋል ማለት ነው። ያ ስቴቱ ምንድነው? ስፒዳችን ነው ማለት ነው። እንደገና ደግሞ ፖዚሽኑ ስቴታችንን በታይም ቼንጅ የሚያደርግ ከሆነ ፖዚሽኑ ቼንጅ እያደረገ ነው። ኦር ኮንትሮል ቴምፕሬቸር ኮንትሮል ሲስተም ከሆነ ደግሞ ቴምፕሬቸሩ ቼንጅ ሲያደርግ ያ ነገር ስቴቱ ነው ማለት ነው። ሲስተሙ የዛ ኮንትሮል ሲስተም ስቴቱ ነው ማለት ነው። then mathematical modeling can also be defined as
a representation of the behavior of real or physical system or phenomena by mathematical equations ስለዚህ ሪል የሆነውን ፊዚካል ሲስተም or ፊኖሚናውን ሪል ያለውን ኮንትሮል ሲስተም በማቴማቲካሊ ኢኩዌሽን ኤክስፕረስ ማድረግ መቻል ነው እና እዚህ ጋር ምንድነው ለምን አስፈለገ ማቴማቲካል ኢኩዌሽን በማቴማቲካል ኢኩዌሽን ኤክስፕረስ ማድረግ አንድ ኮንትሮል ሲስተምን ለምን አስፈለገ ሊባል ይችላል የሚያስፈልግበት ብዙ ምክንያቶች አሉ ከነዛ ውስጥ ለምሳሌ አንድ ኮንትሮል ሲስተም በኔክስት ሌክቸሮች የምናያቸው ነገሮች ይሆናሉ አሁን ማነሳቸው ወርዶች በአንድ ኮንትሮል ሲስተም ውስጥ ስቴቢሊቲ የሚባል ነገር አለ ስቴብል ነው ወይስ አይደለም ያ ኮንትሮል ሲስተም ኔክስት ደግሞ ያ ኮንትሮል ሲስተም ኮንትሮለብል ነው ኦር ናት ኮንትሮለብል የሚለውን እናያለን ኮንትሮላቢሊቲ ቴስት የሚባል ነገር አለ ደን ደግሞ ኦብዘርቫብል ነው ወይስ አይደለም ኦብዘርቫቢሊቲ ቴስት የምንለው ነገር አለ ለምሳሌ ከስቴቢሊቲው ስንወስድ ያ ኮንትሮል ሲስተም ስቴብል ነው ኦር አይደለም ለማለት ምኑን አይተን ማወቅ እንችላለን ፖል ኦፍ ዳት ሲስተሙን የሲስተሙን ማቴማቲካል ኤክስፕሬሽን ኤክስፕረስ ካደረግን በኋላ ፖሉን በማየት ፖሉ ኔጌቲቭ ፖዚቲቭ ሲሆን ስቴብል ነው ኦር አይደለም የሚለው መወሰን እንችላለን ማለት ነው ስለዚህ ፖሉን ለማወቅ ፖሉ ኔጌቲቭ ነው ፖዚቲቭ ነው የሚለውን ለማወቅ መጀመሪያ ምን ያስፈልገናል ማለት ነው ማቴማቲካል ሞዴል ያስፈልገናል ፖሉን ዲተርማይን ለማድረግ የሚያስፈልገን ማቴማቲካል ሞዴሊንግ በዚሁ አጋጣሚ የምንለው ምንድነው ትራንስፈር ፋንክሽን የምንለው ነው ማለት ነው ስለዚህ ትራንስፈር ፋንክሽን ያስፈልገናል ስለዚህ እነዚህን አሁን እንኳን በተነሱት ነገሮች ላይ ስቴቢሊቲ ኮንትሮላቢሊቲ ኦብዘርቫቢሊቲ ለማወቅ ምን ያስፈልገናል ማቴማቲካል ሞዴሉ ያስፈልገናል ማለት ነው የዛ ሪል ፊዚካል ኮንትሮል ሲስተሙ ማለት ነው ስለዚህ ማቴማቲካል ሞዴሊንጉን ማግኘታችን ለብዙ ነገር ይጠቅመናል ማለት ነው ያ ሲስተም ኮንትሮል ይደረጋል አይደረግም የሚለውን ራሱ የምንወስነው ከየት ተነስተን ነው ማቴማቲካል ሞዴሉን በማየት ነው ማለት ነው ማቴማቲካል ሞዴሊንጉን በማውጣት ወይም በመስራት ነው ማለት ነው There are three mathematical models in control system the first one is what we call differential equation model የምንለው ነው ማለት ነው is a model in which our control system is described in the form of differential equations ስለዚህ ያለንን ኮንትሮል ሲስተም በዲፈረንሻል ኢኩዌሽን ፎርም መግለጽ ስንችል ያ ዲፈረንሻል ኢኩዌሽን ሞዴል ይሆናል ማለት ነው ስለዚህ ዲፈረንሻል ኢኩዌሽን ስንል ምንድነው በጭንቅላታችን የሚመጣው በአእምሮአችን የሚመጣው ዲፈረንሺዬሽን ዴሪቫቲቭ ፈርስት ሰከንድ ሰርድ ዴሪቫቲቭ የምንላቸው ነገሮች ማለት ነው ከዚህ በፊት የነበሩ አፕላይድ ኮርሶች ላይ የተማራችኋቸው ኮንሰፕቶች ይመጣሉ ማለት ነው እና የዛን ኮንትሮል ሲስተም ወይም እዛ ኮንትሮል ሲስተም ላይ ያሉ ነገሮችን በዲፈረንሻል ኢኩዌሽን ፎርም ስንገልጸው ያ ዲፈረንሻል ኢኩዌሽን ሞዴል እንላለን አሁን ለምሳሌ በኮንትሮል ሲስተም ውስጥ የሆነ ኮምፖነንት ላይ ኢንዳክተር ቢኖር ኢንዳክተር ምን አለው ኢንዳክታንስ አለው ኮይል ስላለው የዛ ኮይል ኢንዳክታንስ ይኖረዋል ማለት ነው ስለዚህ ቮልቴጅ for the inductor the voltage calculate የሚደረገው እንዴት ነው voltage V is equals to L times inductance times di by dt ይሆናል ማለት ነው inductance ሲባዛ በ first derivative of the current ስለዚህ አሁን di by dt ስንል በዲፈረንሻል ኢኩዌሽን ፎርም ማስቀመጥ ነው ማለት ነው ያም ምን ፈርስት ኦርደር ዲፈረንሻል ኢኩዌሽን ማለት ነው ስለዚህ እንዲህ በዲፈረንሻል ኢኩዌሽን ፎርም ማስቀመጥ ስንችል ያኛው ዲፈረንሻል ኢኩዌሽን ሞዴል እንላለን ማለት ነው the next one is what we call transfer function model ነው transfer function model ከማለታችን በፊት transfer function of control system ምንድነው ያን control system transfer function ማለት ምን ማለት ነው የሚለው እናያለን ማለት ነው transfer function ኤክስፕረስ የሚደረገው እንዴት ነው የአንድ ኮንትሮል ሲስተም ምን አለ ኢንፑት ይኖረናል እንደገና አውትፑት ይኖረናል አይደለ ስለዚህ አውትፑት የትራንስፈር ፈንክሽን ወይም ትራንስፈር ፈንክሽን ኢፌክቱ እንዴት ነው ኤክስፕረስ የሚደረገው ልክ እንደ ኤፊሺየንሲ ነው አውትፑቱ ሲካፈል ለኢንፑቱ ስናደርግ ምን እናገኛለን ትራንስፈር ፈንክሽን እናገኛለን ነገር ግን አውትፑቱ እና ኢንፑቱ ጋር ማካፈሉ ጋር ከመረሳችን በፊት ምን መስራት አለብን ማቴማቲካል ሞዴሉን መጀመሪያ በዲፈረንሻል ኢኩዌሽን ፎርም ማስቀመጥ አለብን ያ በዲፈረንሻል ኢኩዌሽን ፎርም
በታይም ዴሪቬት የተደረገውን ደግሞ ወደ ምን መቀየር አለብን? ወደ ኤስ ዶሜን ኦር ላፕላስ ትራንስፎርሜሽን ፎርም ማስቀመጥ መቻል አለብን ማለት ነው። ታይም ዶሜን ወደ ኤስ ዶሜን መቀየር አለብን። አሁን ለምሳሌ ኢንዳክተር ቮልቴጅ ምን ብለናል? V as a function of time is equals to L times di by dt ብለናል አይደል? ይሄኛውን ወደ ላፕላስ ፎርም ወይም ወደ ኤስ ዶሜን ስንቀይረው ደግሞ ምን ይሆናል? V of s is equals to L times di by dt ማለት ደግሞ ፈርስት ዴሪቫቲቭ ነው አይደል? ስለዚህ ፈርስት ዴሪቫቲቭ ሲሆን ምን ይሆናል? d by dt ወዴት ይቀየራል? ወደ s ይቀየራል ማለት ነው። ስለዚህ ከዛ I of s ይሆናል ማለት ነው። I of t የነበረው I of s። ስለዚህ V of s is equals to L times s times I of s ይሆናል ማለት ነው። አሁን ቮልቴጁን የኢንዳክተሩን ወደ ምን ፎርም ቀየር ነው? ወደ ላፕላስ ዶሜን ቀየር ነው ማለት ነው። ወይም ኤስ ዶሜን ቀየር ነው። ከዛ ያን ካደረግን በኋላ አውትፑቱን ለኢንፑቱ ስናካፍል የዛኔ ምን እንለዋለን? ያን ነገር ትራንስፈር ፈንክሽን እንለዋለን ማለት ነው። ስለዚህ ትራንስፈር ፈንክሽን ሞዴል የሚለው ይሄ ነው ማለት ነው። ሶስተኛው ደግሞ ምንድነው? ስቴት ስፔስ ሞዴል የምንለው ነው ማለት ነው። የስቴት ስፔስ ሞዴል የምንለው በሰፊው የምናየው የት ላይ ነው? ሞደርን ኮንትሮል ሲስተም የሚለውን ኔክስት ሴሚስተር የሚወስድ ኮርስ አለ። እዛ ላይ በሰፊው እናያለን። እዚህ ጋር ለመግለጽ ያህል ስቴት ስፔስ አናሊሲስ ሲስተም is represented by mathematical model consisting of set of inputs, output and state variables related by first order differential equation። ስለዚህ አውትፑቱ ኢንፑቱ እና ስቴት ቫሪያብሎቹ በፈርስት ኦርደር ዲፈረንሻል ኢኩዌሽን ሪሌት ተደርገው ሲቀመጡ ያኔ ስቴት ስፔስ ሞዴል እንለዋለን ማለት ነው። እና ይህንን ሞዴል ሞር ኔክስት ሴሚስተር የምንወስደው ኮርስ ላይ ወይም ሞደርን ኮንትሮል የሚለው ላይ በሰፊው እናየዋለን። እሺ ማቴማቲካል ሞዴሊንግ ኦፍ ሜካኒካል ሲስተም። ስለዚህ ኢንትሮዳክሽኑን ጨርስን። አሁን ወደ ሞዴሊንግ ኦፍ ሪል ፊዚካል ሲስተም ፊዚካል ኮንትሮል ሲስተሙ አንዱ ምንድነው? ሜካኒካል ሲስተም ነው። ስለዚህ ሜካኒካል ሲስተም እናያለን ማለት ነው። ሜካኒካል ሲስተም ካን ቢ ክላሲፋይድ into two based on the motion of the system። ስለዚህ based on the motion ለሁለት ይከፈላል። የመጀመሪያው ትራንስሌሽናል ሜካኒካል ሲስተም። ስለዚህ ትራንስሌሽናል ምንድነው? ስትሬት ላይን ሞሽን አሎንግ ስትሬት ላይን ነው ማለት ነው። ስለዚህ ትራንስሌተሪ ሞሽን ኦር ሞሽን አሎንግ ስትሬት ላይን ያለው ሜካኒካል ሲስተም ከሆነ ያኛው ትራንስሌሽናል ሜካኒካል ሲስተም እንለዋለን። ኔክስት ዋን ደግሞ ሮቴሽናል ሜካኒካል ሲስተም involves rotational motion or motion of an object along its own axis። ስለዚህ እዚህ ጋር ሮቴሽን ሲኖር የዛኔ ሮቴሽናል ሜካኒካል ሲስተም እንላለን ማለት ነው። ስለዚህ ሜካኒካል ሲስተምን በሁለት ከፍለን እናያለን፣ ትራንስሌሽናል እና ሮቴሽናል በሚለው ማለት ነው። ቤዚክ ኤሌመንትስ ኦፍ ትራንስሌሽናል ሜካኒካል ሲስተም የምንላቸው እናያቸዋለን። ስለዚህ አንድ ሜካኒካል ሲስተምን ሞዴል ስናደርገው ያ ሲስተም ወደ ምን ነገሮች ዲስኢንቲግሬት አድርገን እናስበዋለን? አንደኛ ማስ የዛ ሲስተም ማስ አለው፣ የራሱ የሆነ ክብደት አለው፣ ማስ ይኖረዋል ማለት ነው። እና በዛ ሲስተም ውስጥ ደግሞ ሌላኛው ምንድን ስፕሪንግ ይኖራል። ስፕሪንግ ኮምፕረስ እና ስትሬች በመሆን ያ ሜካኒካል ሲስተም ውስጥ የሆነ ቤዝድ ኦን በኤላስቲሲቲ አማካኝነት የሆነ ስራ ይሰራል ማለት ነው። ሌላኛው ደግሞ ምን አለ? ዳምፐር የምንለው አለ ማለት ነው። እና ስፕሪንጉን በምናይበት ጊዜ ምን መሆን መቻል አለበት? ዊዝን ኤላስቲክ ሊሚት መሆን መቻል አለበት አይደለ? ኤላስቲክ ዲፎርሜሽን ካልሆነ ያ ነገር ተመልሶ ወደ ቦታው አይመጣም። ፕላስቲክ ዲፎርሜሽን ከሆነ አንድ ነገር ወደ ነበረበት ተመልሶ አይመጣም። ግን ኤላስቲክ ዲፎርሜሽን ኮንሲደር በማድረግ ነው ማለት ነው። ስለዚህ ከማስቀጥሎ ሌላኛው ምንድነው? ስፕሪንግ ነው ማለት ነው። ሌላኛው ደግሞ ምንድነው? ዳምፐር ነው። ዳምፐር የምንለው ምንድነው? ፎር ቪስከስ ፍሪክሽን to get better response of the system። ስለዚህ ዳምፐርን ስናወራ ምን እናወራለን ማለት ነው? ቪስከስ ፍሪክሽን የሆነ ኒውማቲክ የሆነ ሲስተም ሊኖር ይችላል፣ ሃይድሮሊክ የሆኑ ሲስተሞች ላይክ ሲሊንደር ፒስተን ሆኖ ቪስከስ ፍሪክሽን የሚፈጥሩ ነገሮች ማለት ነው። እዛ ጋር በዛ ሲስተም ውስጥ ቪስከስ ፍሪክሽን ሊፈጥሩ የሚችሉ ኮምፖነንቶችን በዳምፐር ውስጥ እንከታቸዋለን ማለት ነው። ወይም አሴ ዳምፐር ኮንሲደር እናደርጋቸዋለን እዛ ጋር ማለት ነው። ስለዚህ ቤዚክ ኤሌመንትስ ኦፍ ሜካኒካል ሲስተም የምንላቸው ማስ፣ ስፕሪንግ እና ዳምፐር ናቸው ማለት ነው። እሺ the total force acting on a system are አንድ ሜካኒካል ሲስተም ያው ሜካኒካል ሲስተም ስናወራ ፎርስ እና ዲስፕሌስመንት ኦር ዲስታንስ ምናምን የሚሉትን ነገር ነው የምናየው ማለት ነው። ስለዚህ ሜካኒካል ሲስተም ላይ
ፎርሱ ቶታል ፎርሱ ወደ ኤክስተርናል ፎርስ እና ሬዚስቲንግ ፎርስ ይከፈላል ማለት ነው። ኤክስተርናል ፎርስ የምንለው አፕላይ የሚደረገው ሲስተሙ ላይ አፕላይ የሚደረገው በኤክስተርናል ቦዲ አማካኝነት ያ ሲስተም ላይ አፕላይ የሚደረገው ነው። ሬዚስቲንግ ፎርስ የምንለው ግን ፎርስ ዲዩ ቱ ዲስ the above mechanical ኤለመንትስ በምንላቸው ማስ፣ ስፕሪንግ፣ ዳምፐር እነዚህ ነገሮች የዛን ቦዲ ሞሽን ሬዚስት ለማድረግ የሚሞክሩ ናቸው ማለት ነው። ስለዚህ የመጀመሪያው ፎርስ ዲዩ ቱ ማስ ነው። ፎርስ ዲዩ ቱ ማስ አለ፣ ፎርስ ዲዩ ቱ ስፕሪንግ አለ እና ፎርስ ዲዩ ቱ ዘ ዳምፐር አለ ማለት ነው። እና ሁሌም አናሊሲስ ስንሰራ ወይም ካልኩሌሽን ስንሰራ እነዚህ ሬዚስቲንግ ፎርስ የምንላቸው ሬዚስት ነው የሚያደርጉት። ስለዚህ ሞሽኑን ሬዚስት ለማድረግ ነው የሚሞክሩት እና እነሱ ሁሌም ኦፖዝ ነው የሚያደርጉት። ስለዚህ ኔጌቲቭ ነው ኮንሲደር የምናደርገው፣ ፎርሳቸውን ኔጌቲቭ ፎርስ ነው ብለን ነው ኮንሲደር የምናደርገው። ኤክስተርናል ፎርሳችንን ግን አልዌይስ እሱ ፖዚቲቭ ነው ማለት ነው። እና ከዚህ በመቀጠል የምናየው ምንድነው አናሊሲሱን ወይም ካልኩሌሽኑን እናያለን ማለት ነው። ፎርስ ዲዩ ቱ ዘ ማስ፣ ፎርስ ዲዩ ቱ ዘ ስፕሪንግ እና ፎርስ ዲዩ ቱ ዘ ዳምፐር የሚለውን ማለት ነው ኔክስት ፓርት ላይ በሰፊው የምናየው ይሆናል ማለት ነው።